ይድረስ ለኖህ መርከብ አንተ የዘመን ጀግና ስያሜ ያጣሁልህ በዛ ተጋድሎ ማዕበሉን ጸጥ አርገህ ቤዛ የሆንክ ለሕዝብህ ዓለም በመገረም ማነው እሱ ሲሉ የኖህ መርከብ አልኳቸው በልክህ እንዲጠሩ በዚች ፕላኔት በምንኖርባት ዓለም ያንተን አይነት ውሎ የፈጸመም የለም። ሕዝቦች ቢገርማቸው የዘርህ ፍሰቱ ከየት የመጣ ነው ብለው ሲጠይቁ ውሎ ጀግንነቱ ብዬ ነገርኳቸው ከጥንት ነው ካባቱ ሕይወቶች በመስጠት ማስከበር ያቤቱ። ባገሪቷ በቅሎ የዘመኑ ዲያብሎስ ከይሁዳውያን መክሮ የንጹሃን ደም ሊያፈስ በውሸት ጋጋታ በጭብጨባ ሰክሮ ድንበር በመሻገር ከባዕድም መክሮ በትግራይ ሕዝብ ላይ ወጀቡን አወጀን። ጽዮናውያን ለማጥፋት በሰማይ በመደር በደንብ ተደራጀን። ትግራይን ለማጥፋት ትላንት የደለሉት ያረፋ ጭብጨባ ፍቅር የመሰሉት የውሸት ጭሆቶች ያን ያታለሉት አሁን ላይ እነዛ አለንልህ ያሉት ሲጮሁ ይታያሉ ከወንበር ሊጥሉት። በዚህ ዓለም እልፍኝ ትግራይ ስትንሽ ናት አትሞላም እፍኝ ብለው ሲናገሩ ብለው ሲፎክሩ አብይ ነብይ ብለው ሲዘምሩ ኖህ ትግራይ እንዳለ መች ጠረጠሩ። በልሰማኝ ልንገርህ ድንቅ የማሻጋሪ ድንቅ የሚያገር መሪ አሁን ጊዜው ኤው በደንብ መርምረው በትላንት ልሳንህ እስኪ አሁን ደምረው። ሕዝብህ ስትደለል በውሸት ጨዋታ ወግወጉን ነበረ ፍቅርህ በለብታ ቢሆንማ ኑሮ ከ100 ሚሊዮን የሕዝብህ ጫጫታ ብትታደልማ ትላንት ልቡን ከፍቶ የሰጠ ስጦታ አሁን ባልፈረሰ ባልሆነ ስሞታ ፍቅርንም ባላጣ አንዲት ጠብታ የቃላት ሽንገላ መች ይወልዳል ፍቅር ለጊዜው ነው እንጂ ለስልጣንህ ክብር። የውሸት ልሳንህ የማጭበርበር ጉዞ ትላንትን መጓዙ አጫፋሪ ይዞ ሕዝብህ አሁኔው በቁጭት ተይዞ አንተኑ ለማጥፋት ይሄው ሰይፉን መዞ። በትግራይ ምድር ግን እነዛ ትግራዮች እነዛ ጽዮናውያን የእምነት ግንደ ጽድቁ የሃይማኖት መፍልቅ ነጃሺ የጠበቁ ለህልውናቸው ስለተዋደቁ ሊያጥፏቸው የሄዱ እግራቸው ወደቁ። በአሁኑ አዲስ ትውልድ በዛ የኖህ መርከብ ሕዝቡን የታደገ አገሩን ያዳነ ከዘመኑ ወጀብ ትግራይ የተዘራው የትላንት ችግኝ ያሁኑ ባህር ዛፍ ተጠርቦ ተቆርጦ የኖህ መርከብ ሆኖ አዳንልን አላፍ። ሕዝቡን ለመታደግ ሞት የተቀበለው ቲዲኤፍ ይሉታል ስሙንም አቅልለው። እንደ ዳመራ እንጨት እሳት ላይ ተጥሎ በእሳት ወላፈን በሞት ማዕድ ውሎ በ44 ጠላቶች በሁሉም ሲከበብ ወጀቡን ሰንጥቆ ሕዝቦቹን አዳነ ልክ እንደ ኖህ መርከብ። አው ይድረስ ላንተ ለትግራይ ሰራዊት ለዛ የኖህ መርከብ ሕዝብህ የታደግ ከዘመኑ ወጀብ። አሕዛብ መንገድ ስተው በጭፍን ጥላቻ ትግራይን ለማጥፋት ሲያውጁ ዘመቻ የጌታችን እናት የቤተ መቅደሷ ንጹሃን ሲያርዱበት በመድፈር ደጃፏ በዘመኑ አርዮሶች ጽላታችን ረክሶ የትግራዮች ደም እንደ ውሃ ፈሶ ድንግል የሰው ልጆች ኃጢአት እንዲታደስ እንደሰጠች ልጇ ከምድረ ሊባኖስ ትግራይም ልጆቿ ለዘመን ገበረች በኖህ መርከብ ሆና ትላንት ተሻገረች። ምስጋና ላንተ ይሁን ለትግራይ ሰራዊት አንተ የኖህ መርከብ ሕዝብህን የታደግ ከዘመኑ ወጀብ። በነጃሺ መፍረስ የነብዩ ቁጣ የቢላል አዛኑ ዳመናን ሰንጥቆ ሰማይ ላይ ሲወጣ ሱብሃንአላህ አሉ የትግራይ ጠላቶች በፈጸሙት ሥራ ሲያገኙ ቅስፈቶች። ገዳማት ሲፈርሱ በሳጥናኤል ዘሮች ቤተ እምነት ረክሰው የሙት ኪዳን ነፍሶች ምእመን ከባህታውያን ሼኮችና ቄሶች እንዲያ ሲታረዱ በዘመን ጠላቶች ሰው በሰው ሲጠፋ በሚለው ወገኔ ፈጣሪ ያይ ነበር የነዚህ ጭካኔ። የትግራዩ ዝግባ ነፋስ እንዳይገፋው ኖህ አዘጋጀለት ማዕበል እንዳያጠፋው። የነዚህ አይሁዳውያን ዛቻና ቀረርቶ አሁንም እንዳለ ጌታ ተመልክቶ በተንኮል በሴራ በተጓዙት መንገድ በዛ ጥፋታቸው ወጀቡ ጀመረው ወስዶ በቤታቸው። ለትላንት ወንጀል ለትላንት ሥራቸው ማዕበሉ ጀምሯል ጌታ ሊቀጣቸው። እነዛ ትግራዮች እነዛ ጽዮናውያን ትላንት ያመናቸው ከነበረው ማዕበል ከነበረው ወጀብ በኖህ አዳናቸው።
ኖህ መርከብ ሲሰራ ከዛ እንጨት ገፈር ህዝቦች ተገርመው ይስቁበት ነበር። ባህርና ቃላይ ውሃ በሌለበት ኖህ መርከብ ይሰራል እዩት የሱ እብደት እያሉ ሲሳለቁ መች ገባቸው እነሱ የኖህ መርከብ መስራት ቀጣይ እንደነበር ያለም ውሃ ጥፋት። ትግራይም እንደዛ በዛ በኖህ መርከብ በፈጣሪ ጉልበት ትላንትን አልፋለች ነገም ትታያለች በከፍታ ሰገነት። አው ይድረስ ለትግራይ ሰራዊት አንተ የኖህ መርከብ ህዝብህን ያዳንከው ከዘመኑ ወጀብ። ትላንት አባቶችህ በሺዎች መስዋዕቶች የፈጠሯት አገር ውለታ ሳትጠይቅ ትርፍ ስጡኝ ሳትል ለሰራኸው ነገር አገር ዘመተብህ ከተማና ገጠር ዘርህን ለማጥፋት ምድርህን ለመድፈር። ለሰላም ለአንድነት አይተን እንዳላየን ሁሉን ማለፋችን ፍርሃት የቆጠሩት ትላንትን የረሱ ትላንትን የከዱ ገቡ ከቤታችን። የክፋት ልባቸው ለጥፋት ማየሉ ዛሬም ትላንት ረስተው ከቤትህ ሊውሉ ይሄው መጨረሻው አንተ በኖህ መርከብ ስትድን በቃሉ እነሱ ግን ይሄው በሸረቡት ሴራ ጠፉ በማዕበሉ። አንተኑ ለማጥፋት ሁሉም ሲዘምትብህ ከሁሉም ዳርቻ አንተ ግን አለፍከው ለቃልህ ተገዝተህ በጾም ጸሎት ብቻ። መርጠህ ሳትወለድ ተመርጠህ ሲገድሉህ በማንነት ሳይሆን በዘርህ የጠሉህ አሁን ተመልሰው ወገናችን ቢሉህ ስቀህ ለፋቸው ስለማይመጥኑህ። ምክንያቱም በአዲስ የዘመን ዛፍ በተሰራ መርከብ በትላንትናው ኖህ ማዕበሉን ሰንጥቀህ ጸጥ ብሏል ያወጀብ። እናማ ሐየትና ፈንቅል ቲዲኤፍ እያለ ሰው ሲጠራቸው ለኔ ስሙ ቀሎኝ ቢጠፋኝ እምላቸው የኖህ መርከብ ብዬ ራሴ ሰየምኳቸው። በከባድ መስዋዕቶች በከባድ መቁሰልቶች ከዛ ከባድ ወጀብ ከዛ ከባድ ማዕበል ያዳኑ ህዝባቸው ተወደደም ተጠላም የትግራይ ሰራዊት የኖህ መርከብ ናቸው። በከባድ መስዋዕቶች በከባድ መቁሰልቶች ከዛ ከባድ ወጀብ ከዛ ከባድ ማዕበል ያዳኑ ህዝባቸው ተወደደም ተጠላም የትግራይ ሰራዊት የኖህ መርከብ ናቸው። ምስጋና ላንተ ይሁን ለትግራይ ሰራዊት አንተ የኖህ መርከብ በጠንካራው ክንድህ ጸጥ ረጭ ያረከው የሳጥናኤል ወጀብ። ምስጋና ላንተ ይሁን አንተ የኖህ መርከብ ህዝብህን ላዳንከው ከማዕበሉ ወጀብ። ዘላለማዊ ክብር ለትግራይ ሰማዕታት።